የበለጠ ያደግን አንቲ ዲሞክራቲክ ለማድረግ ፕላን ነበራቸው ማለት ነው። ስለዚህ ይሄንን ውህደቱን ይደግፉት ነበር ምክንያቱም አፈራድ ነበራቸው የበላይነት ስለነበራቸው ወታደሩ አሁንም የሐዋሳው 11ኛው ደረጃ ተግባይ ላይ በሙሉ ድምጽ አጥቀው ነው ሁሉም በጋራ ማለት ነው። ሐዋሳ ስብሰባ ላይ ውይይት አልተካሄደም ውሸት ነው ተፎካክረው ነው የወጡት። እነሱ ለሲጋቱ ያው ተስማምተን ነው የወጣነው በሙሉ ድምጽ ስለነበረ ውሸት ነው። የሐዋሳው ስብሰባ ድራማ ነበር። አየ ያገር ያፈረሱ ነው ሰዎች እየተሻወሩ እየተፎካከሩ አሁንም ቢሆን ባደና ወደደም ሲሪየስ ወደ ዲስካሽን ይት ካይደለም ሀገር በላይ ነሽ ወደ ሊገ ነበር ይችላል። እውነት ውህደቱ ስትደግፍ የነበረው የበላይነቱን አጠናካ በተለይ በሴኩሪቲና በሚሊተሪው ላይ አጠናካ የተዋሃደ ፓርቲ ላይ ከፍተኛ ከበያደግ ውስጥ ከነበራት የበለጠ ይኖረኛል ብላ ሰው ስለምትገመት አሁን ግን የበላይነቷ በወታደር ውስጥም በሴኩሪቲ ውስጥም በስርዓት ውስጥም ስለወደቀ ወደ መቀሌ ሪትሪት ስላደረጉ እዛ ያለውን አውቶኖሚ ለመከላከል ነው እያደረጉ ያሉት። ይሄን ነገር የህዋትና የሌላው ኢህአዴግ አድርጎ ማየት ያስፈልጋል።